ክቡር ዶክተር አብይ አህመድ የኢፍሪ ጠቅላይ ሚኒስትር እና የእግለቱ የክብር እንግዳ ክብርት ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው የኢፍሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር የተከበሩ አቶ ደመቀ መኮንን የተከበሩ አቶ አደም ፋራ የብልጽግና ፓርቲ ምክትል ፕሬዝዳንት የተከበሩ አቶ ደስታ ሊደሞ የሲዳማ ክልል ርዕሰ መስተዳድር የተከበራችሁ የክልል ርዕሳነ መስተዳድሮች የተከበራችሁ ጀነራል መኮንኖች የፌዴራል ፖሊስ ከፍተኛ አመራሮች የተከበራችሁ የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አባላት የተከበራችሁ ሚኒስትሮች የተከበራችሁ ዲፕሎማቶችና አምባሳደሮች የተከበራችሁ የተፎካካሪ ፓርቲ አመራሮች የተከበራችሁ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ተወካዮች ክቡራን የበዓሉ ታዳሚዎች መላው የሀገራችን ህዝቦች ክቡራትና ክቡራን ከሁሉ አስቀድሜ እንኳን ለ17ኛው የብሔር ብሔረሰቦችና ህዝቦች ቀን በዓል በሰላም አደረሳችሁ እንኳን አደረሰን በማለት ከልብ የመነጨ ደስታዬን በኢፍሪ የፌዴሬሽን ምክር ቤት ስም ለመግለጥ እወዳለሁ። የኢፍሪ የፌዴሬሽን ምክር ቤት ሚያዝያ 21 ቀን 1998 ዓ.ም በሶስተኛው የፓርላማው ዘመን በአንደኛ ዓመት የሥራ ጊዜ በሁለተኛ መደበኛ ስብሰባው ሕገ መንግሥቱ የጸደቀበትን ህዳር 29 ቀን የኢትዮጵያ ብሔር ብሔረሰቦች ሕዝቦች ቀን ሆኖ በየዓመቱ እንዲከበር ሲወስን ዓላማ ያደረገው የሕዝቦችን አንድነት ለማጠናከር አሁን ያለውንና ወደፊት የሚተካውን ትውልድ አንድነትና ትስስር ለማጎልበት ብሔሮች ብሔረሰቦች ልምዳቸውን ተሞክሯቸውንና ባህላቸውን በመለወጥና ዲሞክራሲያዊ አንድነታቸውን በማጠናከር ለዘላቂ ሰላም ለልማትና ለኢኮኖሚ እድገት በአብሮነት እንዲሰለፉ ለማስቻል ከሚል የመነጨ ነው። ምክር ቤቱም እነዚህን ዓላማዎች ለማሳካት ባለፉት 16 ዓመታት በተለያዩ ክልሎች በዓሉ በልዩ ልዩ ዝግጅቶች ሲያከብር ቆይቷል። በዚህም መልካም የሚባሉ በሕዝቦች መካከል መተዋወቅና መከባበር እንዲፈጠር የራሱን አስተዋጽኦ አድርጓል። ኢትዮጵያም አገራችን በህብረ ቀለማት ያሸበረቀች የባለብዙ ማንነት ባለቤት ለመሆኗ ማረጋገጫም ሆኗታል። የየብሔረሰቡ የባህል አምባሳደሮች በየበዓላቱ ተገኝተው የሚያቀርቧቸው ጭፈራዎች እና ረገዳዎች፣ የሚጠቀሙባቸው ማጌጫዎች፣ የመዋቢያ መሳሪያዎች እና የሚያሰቧቸው ባህላዊ ዜማዎች እና የሚጠቀሙባቸው የሙዚቃ መሳሪያዎች እና የሚያደርጓቸው አልባሳትም በአሁኑ ጊዜ የአገራችንን የኪነ ጥበብ ሥራዎች ተጨማሪ ጌጥ በመሆን እያገለገሉ ይገኛል። በዓሉን በአገሪቱ ባሉ የመጀመሪያና የከፍተኛ ደረጃ ትምህርት ቤት ትምህርት ተቋማት ተማሪዎች በሕዝባዊና መንግሥታዊ አደረጃጀቶች ዘንድ በጉጉት የሚጠበቅና በአብሮነት የሚደምቅ ኩነት እየሆነ መጥቷል። በቀጣይ ይህንን አጠናክረን ከቀጠል በህብረዊነት ኢትዮጵያ እንደ አንድ የብሔር የባህል እሴት ተቆጥሮ ሁሉም ዜጋ ያለምንም ጎጥጓጭ ወደ አደባባይ ወጥቶ በጋራ የሚያከብረው አገራዊ በዓል ወደ መሆን ያድጋል። ይህም እየሰፋ ሲመጣ በሕዝቦች ዘንድ የጋራ የሆነ ኢትዮጵያዊ ስነ ልቦና ይገነባል፣ መቀራረብንና መተማመንም ይፈጥራል። አንድነቷ የተጠበቀ ሰላሟ የተከበረና ልማቷ የተጠናከረ ሀገር እንድትኖረንም የራሱን አስተዋጽኦ ያደርጋል። 17ኛውን የኢትዮጵያ ብሔሮች ብሔረሰቦች ቀን ህብረ ብሔራዊ አንድነት ለዘላቂ ሰላም
بميل مريكال سنة كبر بزان نتلاي يتمسرته هبرت سباوي عند النت هربي راي عند النتن بماتنا كر زلاكي سلامن ماسفننا كتاي النت يالو لماتن مافتن اتشال كميل يمنتشي عصاونو يزندرو يتوبيا بير بير سووش كان يمي كبرو باقراتشين تخسطو ينبرون قجيتنا تورنت بسلامنا بدردل مفتات መንግስታችን አውንታዊ እርምጃ እየወሰደ ባለበት ማግስት በመሆኑ የኢትዮጵያ ህዝቦች ችግራቸውን በራሳቸው አቅም የሚፈቱ መሆናቸውንና ታላቅነታቸውን ለዓለም ባስመሰከሩበት ማግስት በመሆኑ የተለየ ያደርጋል። የተከበሩ ጠቅላይ ሚኒስትር ክብራን የባሉ ታዳሚዎች መላው የሀገራችን ብሔር ብሔረሰቦች ሁላችንም እንደምንገነዘበው ኢትዮጵያ ባዳ ሊጩንብን ለቋመጡት የራስ ያልሆነ ማንነት ያልተንበረከከች ለብዙ ዘመናት በራሷ ነባር ያስተዳደር ቅርጽ ብዛ ማንነቶቿን ከሀገራዊ አንድነቷ ጋር አስተሳስረና አዋዳ የቆየች ብዛነቷ ለአንድነቷ ብርታት አንድነቷ ለብዛነቷ ጉልበት የሆኗት ህብረ ብሔራዊ ሀገር ናት። የጋራ ቤታችንን በጽኑ አለት ላይ ለማቆምም አንድነቷ ምሰሶ ብዛነቷ ደግሞ ለአንድነቷ ደጋፊ ወጋግራዎች ሆነው አገልግለዋል። እኛ ኢትዮጵያውያን ብሔር ብሔረሰቦች አገራችን ሉዓላዊነቷ እንዲከበር ሁላችንም የየበኩላችንን ድርሻ ከመወጣታችንም በላይ በኢትዮጵያ ሀገረ መንግስት ግንባታ አሻራችንን አስቀምጠናል። በአገራችን ለሩብ ምዕተ ዓመት የቆየው ህብረ ብሔራዊ ፌደራል ስርዓት ከተጀመረ አንስቶም ለብሔር ብሔረሰቦችና ህዝቦች ራስን በራስ የማስተዳደር መብት በህገ መንግስቱ ማገናጸፉ እንደ መልካም የሚቆጠር ቢሆንም ካተገባበሩ ጋር ተያይዞ ዲሞክራሲያዊና ፍትሃዊነትን በማረጋገጥ እውነተኛ የፌደራል ስርዓት ስንገነባ ቆይተናል ለማለት አያስደፍርም። በተለይም ለሀገረ መንግስት ግንባታ የሚያግዙ የጋራ ሴቶችን ለማጠናከርና ብዛነትን ያከበረ አንድነት ከማጽናትና ከማክበር በህዝቦች መካከል ከጥርጣሬ ይልቅ መተማመንን እንዲሰፍን ከማስቻል ይልቅ እርባና ቢስ ሐሰተኛ ትርክቶችን ፈብርኮ በማሰራጨት በሀገራችን ለዘመናት ጸንቶ የኖረውን የአብሮነት መንፈስ በመሸርሸርና የሰላም ሴቶችን በማጥናት አስተዋጽኦ በማድረግ ዋጋ አስከፍሎናል። ይህንን ባለፉት አራት ዓመታት የለውጥ ዓመታት ከዚህም ከዛም እየተከሰቱ ላሉ ግጭቶች እንደ ማቀጣጠያ ባሩድ ሆኖ እያገለገለ ይገኛል። ህብረ ብሔራዊ የፌደራል ስርዓት መርጠን መከተላችንና መተግበራችን በአገር መንግስት ግንባታ የኢትዮጵያ ብሔር ብሔረሰቦች ተሳትፎና ተጠቃሚነት ያረጋግጣል እንጂ ለልዩነቶች ምክንያት በፍጹም ሊሆን አይችልም። ችግር እየሆነ ያለው እውነተኛ ፌደራሊዝምን በመተግበር በሚከሰት ግድፈት ነው። መንግስት ባለፉት አራት ዓመታት በአገራችን እውነተኛ የፌደራል ስርዓት እንዲገነባ የተለያዩ ሪፎርሞችን ተግባራዊ እያደረገ ከመሆኑም በላይ ረጅም ጊዜ ያስቆጠሩ የህዝቦችን የራስን በራስ የማስተዳደር ጥያቄ በህዝቦች ተሳትፎ ምላሽ እየሰጠ ይገኛል። ለዚህ ማረጋገጫውም የዛሬውን በዓል የምታስተናግደው አዲስቷ ሙሽራችን የሲዳማ ክልል ማሳያ ናት። በቀጣይም ያደሩና የተከማመሩ ችግሮችን ለመፍታት መንግስት በርካታ ተግባራት እያከናወነ ይገኛል። ዛሬ በየትኛውም የሀገራችን ክፍል እየተስተዋለው ያለው ዜጎችን ለማንነትን ምክንያት መገደልና መፈናቀል የፌደራል ስርዓት በመከተላችን የመጣ ውጤት ሳይሆን ባለፉት ጊዜያት በታሪካዊ ጠላቶቻችንና የሀገር ውስጥ ተላላኪዎቻቸው በተዘራው ጥላቻ ምክንያት ነው። አንድነታችንና ወንድማማችነታችን በመሸርሸር ኢትዮጵያን የማፍረስ ፕሮጀክት ነው። መፍትሄውም አንድነታችን ማጠናከር ነው። መንግስት የገበላይነትን
بجمرو منجد ماسكبرن اتناكرو يقتلال مقتلم አለበት موران يميديا سوچ يا غير شماغليوچ يا ايمانوت مريوچ زاري مندة تلانتو لهج يبلاي النت مكبر لهزباتين عند النت ناو عند ما ماش النت متناكر يبقولا تشون درشان دتو وتو ترين أستلال فالو إثيوبيا يبزو بير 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 ما ننتو أجر نات إثيوبيا يقومتشو بهزبوتشوات رتنا مسوات النت نو بمونم فربيراي عند النت أشين متأبكنا يا غراتشين دن النت مع الرجاجات يمرجع قداي أيدلهم مكنياتهم عند أشين يا ليل لاتشين دقاف لننورنا لنولدك سلام أشين لي كبر أيشيل منا كبرت قلاي منستر كبران يبعلو تقدام يوش كبراتنا كبران بمشي الرشام كلهم يكلل منجستات يا دي سوانا يدريدوا كتماسترادر بعلوم بقولهم أكوالي ከቀበሌ ጀምሮ በደመቀ ሁኔታ እንዲከበር የፌደራልና የክልልና የጸጥታ ኃይሎች የደህንነት አካላት የሲዳማ ክልል አመራር የአዋሳ ከተማ አስተዳደርና ህዝብ ባሉ ፍጹም ሰላማዊ ሆኖ እንዲጠናቀቅ ላበረከቱት ከፍተኛ አስተዋጽኦ እጅግ የላቀ ምስጋና ይገባቸዋል። የሲዳማ ክልል መንግስት ይህንን በዓል ለማክበር አላፊነቱን ከወሰደ ጀምሮ በዓሉ በዚህ መልክ ደማቅና የተሳካ እንዲሆን በሁሉም መስክ ላደረገው አስተዋጽኦ መላው የሀገራችን ብሔር ብሔረሰቦች ኮርተውባቸዋልና እንኳን ደስ አላችሁ ማለት እፈልጋለሁ። ከዚህ በተጨማሪም የኦሮሚያ ብሔራዊ ክልላዊ መንግስትና የአዲስ አበባ ከተማ አስተዳደር የባሉ ታዳሚ የተለያዩ ክልሎች ልዑካንን ተቀብሎ በማስተናገድ ደነታቸውን ጠብቆ እንዲስ ወደ ሲዳማ እንዲያልፎ በማድረግ ላደረጋችሁት ድጋፍ በፌደሬሽን ምክር ቤት ስም ከፍተኛ ምስጋና አቀርባለሁ። የሚዲያና የህዝብ ግንኙነት ተቋማት አመራሮች ባሉ የተሳካ ለማድረግ በፈቃዳችሁ በአይነትና አገልግሎት አስተዋጽኦ ላበረከታችሁልን አካላት በራሴና በምክር ቤታችን ስም አመሰግናለሁ። ባሉ በስኬት እንዲጠናቀቅ ከረጅም ጊዜ ጀምረው የረፍት ጊዜያቸውን ጭምር መስዋዕት በማድረግ ሲሰሩና ደፋ ቀና ሲሉ የደከሙትን የፌደሬሽን ምክር ቤት አባላት አመራሮች ሰራተኞች ሌሎች ተባባሪ አካላት ከፍተኛ ምስጋና ሳቀርብ ባሉ የሰላም የመከባበር የመቻቻልና የልማን እንዲሆን እመኛለሁ። ህብረ ብሔራዊ አንድነት ለዘላቂ ሰላም እጅግ በጣም አመሰግናለሁ።